ሼፍ ናስነኝ እንዴት ናችሁ? ከኢትዮ ሼፍ ዛሬ ደግሞ ለየት ያለ ምግብ ማሳያችኋለሁ። እንዴት ነው የተካተላችሁ ነው? ሰብስክራይብ ያደርጋችሁ ነው? በየጊዜው አዲስ ምግቦች እንግዲህ ልንጭላችሁ ሰብስክራይብ ማድረጉን አትርሱ። ቪዲዮን ብቁታን ጫና አድርጉት። በተለይ ደግሞ በሳይታችን ከገባችሁ ደግሞ የዚህ ምግብ አሰራር ቪዲዮ ብቻ ሳይሆን እንዳለ ግብአቶቹም በጽሁፍ ተቀምጦላችኋል ቤታችሁ። እሱ ደግሞ የተመለከታችሁ ቪዲዮ ያያችሁ በቀላሉ የምትሰሩበት ምግብ አሰራር ነው። ዛሬ ደግሞ አንድ ከአትክልትና ከሶሴጅ ጋር የሚዘጋጅ ምግብ አሳያችኋለሁ። ይህም እንግዲህ አትክልት ከገዛችሁ በኋላ ከሱፐር ማርኬት የዶሮ የበሬ ወይ ደግሞ የአሳማ ስጋ የሚሆን ሶሴጅ አለ። እሱን በመቀላቀል ብዙ ሰዎች ግራ ይገባቸው ምን አድርገው ትቱኛላችሁና ይህን ጥያቄ ለመመለስ ዛሬ ቆንጆ ምግብ አሳያችኋለሁ። ለለውጥ የሚሆናችሁ በተለይ ደግሞ ሰንበት ቀን ብትመገቡ በጣም ተመራጭ የሚሆን ማታ ቀል ያለ እራት ከፈለጋችሁ የምትመገቡት ምግብ ነው። ይህ ምግብ መስራት ዛሬ እንግዲህ የሚያስፈልጉ ግብአቶች እንግዲህ እዚህ ጋር የተከተፈልን ዝኩኒ ያለን፣ ካሮት በረጅ ተከትፏል፣ የፈረንጅ ቃሪያ አለኝ፣ ቀይ ሽንኩርት አለን፣ እንዲሁም ደግሞ የአትክልቶች ንጉስ የሚባለው ብሮኮሊ ያለን። የብሮኮሊ እንግዲህ በፈላ ውሃ ውስጥ ለ5 ደቂቃ ያክል ገንፈል አድርጋችሁ ማውጣት ነው። ከዛ በኋላ ዛሬ ይሄንን ከአትክልት ጋር እንሰራለን ማለት ነው። በጨማ ዛሬ ለእናንተ የመረጥኩትን የዶሮ ሶሴጅ ነው። እንግዲህ ሶሴጁ በዚህ መልክ ታግኙታላችሁ ሱፐርማርኬት ላይ እንደዚህ በረጅም ከተከተፈ በኋላ ይህን በማድረግ እዚህ ጋር ያሉትን ቅመማ ቅመሞች በመጨመር ቆንጆ ምግብ አሳያችኋለሁ። ተካተሉኝ፣ የትም እንዳትሄዱ። እንግዲህ ወደ ስራችን እንገባለን። ዘይት 2 ሹሮ ማንኪያ ዘይት ጨምርላችኋለሁ። በዚህ መልክ ከጨመርን በኋላ በቅድሚያ እንግዲህ የምንጨምረው ካሮቱን ነው። ካሮቱን ጠንከር ስለሚል ቶሎ እንዲመስላችሁ መጀመሪያ ካሮቱን ጨምረን ከዛ በኋላ አትክልቶቹን አንድ ላይ እንጨምርና በደንብ ካዋሃድን በኋላ ሶቴጁን ጨምረን እናበስለዋለን። ተመልከቱ እንግዲህ አሁን መጀመሪያ ካሮቱን እናደርጋለን። ከዛ አትክልቶችን እንጨምራለን። ሶቴጁ ጨምረን ሶቴጁ የበሰለ ስለሆነ መጨረሻ ቢጨመሩት በጣም ተመራጭ ነው የሚሆነው። አሁን ዘይቱ ግሎልኛል። በዚህም ከጋለ በኋላ ካሮት ጨምራለሁ። በዚህ መልክ እንግዲህ የምታዩት ካሮቱ ትንሽ ጠውለግ እስኪደርስ በዚህ መልክ አበስለዋለሁ። ከበሰለ በኋላ አትክልቶቹ ይገባሉ። በደንብ እንቀመዋለን። ነጭ ሽንኩርት እናደርጋለን። ቆንጆና ጨውን እናደርጋለን። በዚህ ከበሰለ በኋላ ሶቶቹ ይገባና በቀላሉ የምታዘጋጁት የምግብ አሰራር ነው። እንደምታዩት ይመስላል። በነገራችን ላይ እንግዲህ ይህንን ምግቦች አጠቃላይ በኢትዮ ሼፍ ሳይት ላይ ታገኙታላችሁ። እንዲሁ ደግሞ ዩቲዩብ ላይ ሄዳችሁ ደግሞ ሰብስክራይብ በማድረግ አዲስ ምግቦች በየተለምጭላችሁ ጊዜ ትኩሱን መመሪያ ታገኛላችሁ ማለት ነው። ምግቦቹን እንግዲህ ሳይት ላይ ስትገቡ ከናሰራራቸው ተጽፎ አዘጋጅላችኋል። ጽሁፍ በደንብ ተዘጋጀ ጽሁፍ አለ። ግባ ምልክቶቹ አሉ። ያን እየተመለከታችሁ ቪዲዮስ ተመለከቱ። በጣም ይቀላችኋል ማለት ነው። እንግዲህ ከዚህ በኋላ እንግዲህ ኩኪንግ በቤታችሁ ነው ማለት ነው። እንግዲህ በቤት ትማራላችሁ ማለት ነው። አሁን በዚህ ከበሰለ በኋላ ዝኩኒ ይገባል። ብሮኮሊ ማቆያው እየበሰለ ስለሆነ ነው እሱ በዚህ ይገባል። ካረግን በኋላ ቁጥሮቹም ይገባሉ። እንደምታው በጣም የሚያምር ከለር ነው ያለው። አትክልቶች እንግዲህ በቻለ አቅም ቀለማቸውን ጠብቆ መስራት ያለባቸው ማለት ነው። አትክልቶች ውጣቸው ክሎሮፊል የተባለ ንጥረ ነገር አለ። ያ ንጥረ ነገራቸው እንግዲህ በኩኪንግ ሰዓት ይጠፋል። ቫይታሚን በኩኪንግ ሰዓት ይጠፋል። ስለዚህ ክሎሮፊል ከጠፋ ከለሩ ይጠፋል ማለት ነው። በጣም ከበሰለ ነው እና ቫይታሚን ያጠዋል። ስለዚህ በቻለ አቅም ጥሬ ነው ወይ ደግሞ ከሽከሽ የሚል ቃና ያላችሁ በበላት አለባችሁ እንጂ በጣም ብስል ብለው መሞት የለባችሁ። ብስል ብሎ ከሞተ የምትመገቡት በጣም ጥቅም የለውም። ስለዚህ እንደምታዩት ቆንጆ ነው እየበሰለ ያለው። ሽንኩርቱም በርግኑ ተከትፏል። ዝኩኒ እየበሰለ ነው። በዚህ መልክ ካደረግን በኋላ ልክ ሲበስል እንጨማውን ወደ ቅመማ ይላለን። ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርት ትንሽ ሻይ ማንኪያ ነጭ ሽንኩርት ገብቷል። በጣም ደስ የሚል ሽታ ይሸተኛልና በጣም ደስ ይላልና
ይህን ተመገቡ። ብቻ አላቅም ቫይታሚን ሲ ከ24 ሰዓት በላይ ውስጣችሁ መቆየት ስለማይችል በየጊዜው ቫይታሚን ሲ መመገብ አለበት። ሌሎች ንጥረ ነገሮች ውስጣችሁ ሊቆዩ ይችላሉ። ቫይታሚን ሲ ግን ብቻ አላቅም ሁሌ ከውጭ ስለሚወገድ በየ24 ሰዓቱ በቀን 5 አይነት አትክልት አይነቶች ቃሪያ ሊሆን ይችላል፣ ድንች ሊሆን ይችላል፣ ሰላጣ ብቻ ማንኛውም አትክልት በቀን መመገብ አለባችሁ። ብዙ ሰዎች ስጋ ስንበላ ምግብ ላይ መስናል ትልቁ ውስጥ ያለው እዚህ ጋር ካረግን በኋላ ሶሴጁ ይገባል። ታታሪ እንዴት ነው የሚያምር። በነገራችን ላይ ይሄ ሶሴጅ እንደምትመለከቱት የበሰለ የዶሮ ሶሴጅ ነው። ብዙ ጊዜ ሶሴጅ ሲባል ሰው ያሳማ ይመስላል፣ ግን ሶሴጅ ያሳማ አለ፣ የዶሮ አለ፣ የጥጃ አለ፣ የበሬ አለ፣ ሁሉ ስላለ አማራጭ ስላለ እናንተ እንደምትመገቡት የሚፈልጉት አይነት መጠቀም ካላችሁ ማለት ነው። የተጠቀመው የዶሮ የተጠቀምኩት። አሁን ጨው አደርጋለሁ። ጨው አደርጋለሁ። ቁንዶ በርበሬ እጨምራለሁ። ሶያ ሶስ አደርጋለሁ። በኋላ መልክ ከላበጣን አሙቁ ይደረሰን። እንግዲህ ብዙ ደቂቃ አልፈጀብን፣ በጣም ቀላል ነው። በዚህ መልክ እንግዲህ ምግባችን እናቀርበዋለን። ይሄን ብቻውን ቀል ያላራ ከፈለጋችሁ ተመግባችሁ ነው ይቻላችሁ። ካስፈለገ ደግሞ አሁን እንደነገርኳችሁ የተለየ ፕሮግራም ሲኖራችሁ ለፕሮግራማችሁ ዲቴል አድርጋችሁ እንደ አማራጭ ምትሞቻ ማለት ነው። አሁን ምግቡ አልቋል። ይሄን ምግብ እንግዲህ በማቅረቢያ ሳህን ላይ የታየና ማቀት ተመልክታላችሁ። የትሙላት ተካተሉ ኢትዮ ሼፍ ጋዝ እናጠፋለን። ማቅረቢያ ሳህናችን እናዘጋጃለን። በጣም የሚያምር ምግብ ተመልከቱት። እንግዲህ ይሄ ምግብ ለአንድ ሰው መጥነን እናቀርባለን ማለት ነው። ይሄ ከዳቦ ጋር 3 ሰዎች ሊመገብ የሚችል የምግብ አይነት ነው። ከደረቅን በኋላ ትንሽ ጨመላቅበት። በዚህ መልክ እንግዲህ ምግባችን ሰርተን እንደምትመለከቱት እንግዲህ ቆንጆ የሆነ ከሶሴጅና ካልተዘጋጀ ቀላል ምግብ እንዳያችሁት እንግዲህ ቀድማችሁ ከአትፋችሁ ካዘጋጃችሁት 5 ደቂቃ አይፈጅም። ወዲያው ቀላቅሎ ማውጣት ነው የሚሆነው። ብዙ ጊዜ የምግብ ዝግጅት አብዛኛው ቦታ የሚይዘው የቀድሞ ዝግጅት ወይ ደግሞ በእኛ ቋንቋ ሚዛን ፕላስ ይባላል። ሚዛን ፕላስ እንግዲህ የምግብ አሰራሩ 75% የሚይዘው ሚዛን ፕላስ ነው። 25% እንግዲህ ማብሰል፣ መቀላቀል፣ መለወስ ብቻ ነው የሚሆነው ማለት። ስለዚህ ቀድማ ካዘጋጃችሁ ወይ ማታ ካዘጋጃችሁ እንደ ቁርስ ሊሆን የሚችል ምግብ አይነት ነው። ቁርስ ላይ መመገብ ትችላላችሁ፣ በምሳቃችሁ መውሰድ ትችላላችሁ፣ ለፕሮግራም ማድረግ ትችላላችሁ። ስለ አማራጭ ምግብ ስለሆነ ይህ ምግብ እንግዲህ በኢትዮ ሼፍ ሳይት ላይ አሰራር ሙሉ ታገኛላችሁ። በተጽፎላችኋል፣ ተቀምጦላችኋል። በዛ እንግዲህ መስራት ትችላላችሁ ማለት ነው። ቪዲዮን እያያችሁ ጽሁፉን የተመለከታችሁ መስራት መመገብ ትችላላችሁ ማለት ነው። እንግዲህ በዩቲዩብ ላይ ደግሞ ቪዲዮ ስለሚለቀቅ እዛም ሰብስክራይብ ካደረጋችሁ የደወል ምልክቱን ጫን ካላችኋት በየጊዜው ምንሰራቸው ምግቦች እንጭንላችኋለን ማለት ነው። ኢትዮ ሼፍ እንግዲህ የተለያዩ ቀላል ያሉ ምግቦችን እያዘጋጀ እንዲያቀርብላችኋል። ሁሌም ከኛ ጋር ሆኖ በሚቀጥሉ ፕሮግራማችን እንገናኛለን። እስከዛ ድረስ